ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ጓደኞች፣ በያላችሁበት ሰላማችሁ ይብዛልኝ። እንደተለመደውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት አፕሊኬሽን አይደለም። ዛሬ ደግሞ ማሳያችሁ ከስልካችሁ ወደ ኮምፒውተር ወይ ደግሞ ወደ ላፕቶፕ ኢንተርኔት ማስተላለፍ ወይ ደግሞ ከአንድሮይድ ስልካችሁ ወደ ኮምፒውተራችሁ ነው ወደ ላፕቶፓችሁ ኢንተርኔት እንዴት ማስተላለፍ እንዳለባችሁ አሳያችኋለሁ። እና የሚያስፈልጓችሁ ነገሮች ሁለት ነገር ናቸው። ማለትም ደግሞ ዳታም ሆነ ዋይፋይ ነው። ዳታም ከሆነ ማስተላለፍ ከፈለጋችሁ ማስተላለፍ ትችላላችሁ። ዋይፋይ ደግሞ ወደ ኮምፒውተራችሁ ወይ ደግሞ ወደ ላፕቶፕ ማስተላለፍም ከፈለጋችሁ ማስተላለፍ ትችላላችሁ። እና ሁሉ የሚያስፈልጋችሁ መጀመሪያ ላይ ስልክ ያስፈልጋችኋል፣ አንድሮይድ ቨርጂን ወይ ስልክ ያስፈልጋችኋል። ከሱ ላይ ማለትም ደግሞ ዋይፋይ ወይ ደግሞ ዳታ አብርታችሁ ነው ወደ ኮምፒውተር ወይ ደግሞ ወደ ላፕቶፕ ትራንስፈር የምታደርጉት ማለት ነው። የሚያስፈልጋችሁ ቀጥሎ ደግሞ ኬብል ነው። ይታያችኋል መሰለኝ ኬብል፣ ዩኤስቢ ኬብል የሚሰራ ቻርጀር ብቻ ሳይሆን አሁን ለምሳሌ ቪዲዮዎችን አፕሊኬሽኖችን ወደ ቀፎ ማለትም ደግሞ ወደ ላፕቶፕ ወይ ደግሞ ወደ ኮምፒውተር ኮፒ የምታደርጉበት አለ አይደል የሚሰራው ዩኤስቢ ኬብል የሚሰራውን ቼክ አድርጋችሁ ማለትም ደግሞ ከስልካችሁ ወደ ላፕቶፕ እና ወደ ኮምፒውተር ለማስተላለፍ ማለት ነው ይረዳችኋል ማለት ነው። እና እንደነገርኳችሁ የሚያስፈልጋችሁ ኬብል እና ስልክ ነው። ሁለቱም በመጠቀም ወደ ላፕቶፕ እና ወደ ቅድም እንደነገርኳችሁ ኢንተርኔት ዋይፋይም ዳታ ማስተላለፍ ትችላላችሁ ማለት ነው። እና እንዴት ማስተላለፍ እንዳለባችሁ አሳያችኋለሁ። ያው መጀመሪያ ግን ዋይፋይ ስልካችሁ ላይ ማብራት አለበት፣ ስልካችሁ ላይ ዋይፋይ ማብራት አለበት ወይ ደግሞ ዳታ ማብራት አለበት ማለት ነው። እንደዚሁም ማስተላለፍ ከፈለግ ማስተላለፍ ትችላለች፣ ግን ያው ኢንተርኔት መስመር አይኖሩም ወይ ደግሞ ኢንተርኔት መስራት አይችልም ማለት ነው። ወይ ደግሞ ዳታ ስታብሩ ወይ ደግሞ ዋይፋይ ስታብሩ ነው የሚሰራው ማለት ነው። እና እንዴት ማድረግ እንዳለባቸው በቪዲዮ ያሳያችኋለሁ። እኔ አሰራሩን በቪዲዮ አሳያችኋለሁ። እሺ ወደ ቪዲዮ እንሄዳለን። እሺ ጓደኞቼ፣ ያው ወደ ቪዲዮ ይጃለው። ያው ቅድም እንደነገርኳችሁ ኬብላችሁን ኮምፒውተር ላይ እንሰካዋለን ወይ ደግሞ ፒሲያችሁ ወይ ደግሞ ላፕቶፓችሁ ላይ እንሰካዋለን። ኬብሉን ያው የዩኤስቢ ኬብል ቦታ እንሰካዋለን። ኮምፒውተር ቦታ ኮምፒውተርም ከሆነ ኮምፒውተር ላይ ወይ ደግሞ ላፕቶፕም ከሆነ ላፕቶፕ ላይ እንሰካዋለን። ልክ ከሰካችሁት በኋላ የኛውን ፓርት ደግሞ ስልክ ላይ እንሰካዋለን። ይሄን ፓርት ስልክ ላይ እንሰካዋለን። ስልካችሁ ላይ እንሰካዋለን። ልክ ሲሰኩት እንደዚህ ይበራል ስልካችሁ። ከዛ ፓስወርድ ካለው ፓስወርዱን እንከፍተዋለን። ከዛ ያው ኮምፒውተር ወደ ኮምፒውተራችሁ ትሄዳላችሁ። ልክ ኮምፒውተራችሁ ላይ ሲሰኩት እንደዚህ ይመጣላችኋል። አሁን ለምሳሌ ያላሳያችሁ አሁን እዚህ ጋር ታች በኩል ታያችኋል መሰለኝ። እዚህ ጋር አሁን ኢንተርኔቱ ኤክስ ነው ማለትም ደግሞ ኢንተርኔት መስመር የለውም ማለት ነው። አሁን ለምሳሌ እንትን ላይ ገብቼ ላሳያችሁ። አሁን ለምሳሌ የኢንተርኔት ብራውዘር ላይ ገብቼ ላሳያችሁ። ይኸው እንደዚህ ነው የሚለኝ። አሁን ደግሞ ዘጋዋለሁ። እሺ ወደ ስልካችሁ እንገባለን። ስልካችሁ ላይ እንገባለን። እሺ ወደ ሴቲንግ እንገባለን። የቀፏችሁ ሴቲንግ ላይ እንገባለን። ልክ ስገቡ እነዚህ ይመጣላችኋል። ትንሽ ወደታች እናወርዳለን። ከዛ ያው እዚህ ጋር እንደምትመለከቱት ሞባይል ሆትስፖት እንደ ቲዘሪንግ ይላል እዚህ ጋር እንደምትመለከቱት ማለት ነው። እሱን እነኳለን። ስማርትፎን ለያዛችሁ ደግሞ አሳያችኋለሁ። አሁን ማሳያችሁ ደግሞ በወልድ ወይ ደግሞ በ2016 ምርት ስልኮች ነው ማሳያችሁ። ያው እንደዚህ ይመጣላችኋል። እነኳለን። ያው እነኳለን። ይሄን ልክ ስትነኩት እንደዚህ ይመጣላችኋል። ይኸው እዚህ ጋር ታች በኩል እዚህ ጋር ይመጣላችሁ ዩኤስቢ ቲዘሪንግ ይላል ወይ ደግሞ ኢንተርኔት ማስተላለፍ። እዚህ ጋር እንደምትመለከቱት ኢንተርኔት ኮኔክሽን ለማስተላለፍ ከፈለጋችሁ ነው። ያው እዚህ ጋር እናብረዋለን። እዚህ ጋር እናብረዋለን። እሺ ትንሽ እንጠብቀዋለን። ልክ ስታበሩት ኢንተርኔታችሁ ላይ ትሄዳላችሁ። ይኸው ኢንተርኔታችሁ ላይ ትንሽ እንጠብቀዋለን። እስካን እያደረገ ነው ያለው። ይኸው ልክ ኮኔክት ሲያርቅ እቺ ቦታ ያቸው አይደል ብጫ ትበራለች። እዚህ ጋር እንደምትመለከቱት ይኸው ትንሽ እንጠብቀዋለን። ይሄው ልክ እንትን ስትሉት እሷ ትለቃለች፣ ብጫዋ ትለቃለች ማለት ነው። ልክ ግን ዋይፋይ ወይ ደግሞ ዳታ ከሌለው ደግሞ እንደ ቅድሙ ብጫ በርታ ነው የምቀረው ማለት ነው። ለምሳሌ ላሳያችሁ፣ ዋይፋይ እንደዝጋው። ይሄው ዋይፋይ እንደዝጋው። ልክ ትንሽ ይጠብቅ ይጠፋል እንትኑ። ባይጠፋ እንኳን ኢንተርኔት መስመር ሊያስተላልፍላችሁ ይችላል ማለት ነው። ዋይፋይውን አብርቼ ደግሞ ላሳያችሁ። እሺ ያው ልክ ኢንተርኔት የስልካችሁ ኢንተርኔቱን እንትን ሲል እንደዚህ ይመጣላችኋል። ያው እናንተ መርጣችሁ መንካት ትችላላችሁ። ካልፈለጋችሁ ደግሞ እዚህ ጋር ከላይ በኩል ቀይ ምልክት ክሎዝ የምትላችሁ እሷን እነካታለን። አሁን ለምሳሌ አንድ ብራውዘር ላይ ገብቼ ላሳያችሁ ወይ ደግሞ የሆነ ጎግል ላይ ገብቼ ላሳያችሁ። ያው እንደ ቅድሙ ክሎዝ አይ ለማሆን ማለት ነው። አሁን ለምሳሌ ጎግል ላይ ልግባ። በዛ ላይ በጣም ፈጣን ነው፣ እናንተ መሞከር ትችላላችሁ። ይኸው እዚህ ጋር ጎግል የሚለውን ነካሁት። ያው እንደምትመለከቱት ያው እኔ ትንሽ ዋይፋይም ደካማ ስለሆነ ነው እንጂ በጣም ፈጣን ነው። መሞከር ትችላላችሁ እናንተም። ያው እንደ ቅድም እንደነገርካችሁ በኬብልን በመጠቀም ኢንተርኔት ማስተላለፍ እንዴት እንደምችሉ ነው። ላፕቶፕ ከሆነ በዋይፋይ ማገናኘት ትችላላችሁ፣ ወይ ደግሞ ሆትስፖት ከስልካችሁ ላይ ከፍታችሁ ኮዴት ማድረግ ትችላላችሁ። ግን ይሄ ወይ ደግሞ ሆትስፖታችሁ ወይ ደግሞ ዋይፋያችሁ የላፕቶፓችሁ ሆትስፖት ለማይሰራ
እና ደግሞ አንዳንድ ነገሮች አሁን ለምሳሌ ለኮምፒውተር ኮምፒውተር ለመጠቀም ወሳኝ ነው። ይሄ ኬብል ቦታውን ከሚበላሽባችሁ ለማሰራት ምንም ወጪ ማውጣት አይጠበቅባችሁ ማለት ነው። ኬብልን እንትን ብቻ ኬብሉን ዩኤስቢ ኬብልን በመጠቀም ብቻ ኢንተርኔት መጠቀም ትችላላችሁ ማለት ነው። ያው እንደነገርኳችሁ በጣም ፈጣን ነው። መሞከር ትችላላችሁ እናንተ። ያው እኔ ኢንተርኔት ትንሽ ደካማ ስለሆነ ነው እንጂ ለዛ ነው። እሺ ጓደኞች፣ ወደ ስልካችን ደግመን እንገባለን። አሁን ለምሳሌ ያው ቅድም እንደነገርኳችሁ ያው የኔ ስልክ የ2016 ምርት ነው ማለት ነው። ሳምሰንግ ጋላክሲ የ2016 ምርት ነው። ያው ወልድ ስልኮች የምጠቀሙ ካላችሁ በቀላሉ ትገባላችሁ። ሴቲንግ ላይ ገብታችሁ ቅድም እንደነገርኳችሁ እዚህ ጋር ሞባይል ሆትስፖት እንደ ቴዘሪንግ የሚለውን እዚህ ጋር በመንካት ጽፍላችኋለሁ። እዚህ ጋር እሱን በመንካት እዚህ ጋር ሶስተኛ ላይ ያለችው ነው። አሁን ለምሳሌ ጠጋ አድርጌ ያሳያችኋለሁ። ሶስተኛ ላይ ያለችው እዚህ ጋር ዩኤስቢ እዚህ ጋር ይታያችኋል መሰለኝ። ዩኤስቢ ቴዘሪንግ የሚለውን እሱን በማብራት መጠቀም ትችላላችሁ ማለት ነው። ስማርትፎን ለያዛችሁ ወይ ደግሞ የ2019 ምርት የ2018 ምርቶችን ለያዛችሁ ደግሞ አሳያችኋለሁ። ወደ እሱ ቪዲዮ እንሄዳለን። እሺ ጓደኞቼ፣ ያው ወደ ስማርትፎን የሆኑ ስልኮች ላይ ገብቻለሁ። ያው እነሱም ላይ ቢሆን ያው ሴቲንግ ነው የምንገባው። አሁን ለምሳሌ ወደታች ስታንሸራቱት እዚህ ጋር ሴቲንግ ምልክት አለች። ከፈለጋችሁ ደግሞ እዚህ ጋር የቀፋችሁ ሴቲንግ አለ፣ እሱን ትነኩታላችሁ። ልክ ስትነኩት እንደዚህ ያስገባችኋል። ከዛም ደግሞ ነካው እዚህ ጋር መጀመሪያ የሚገኘውን ኮኔክሽንስ የሚለውን አንድ እነኳለን። ቀጥሎ ደግሞ ወርታች ኖርና እዚህ ጋር ሞባይል ሆትስፖት እንደ ቴዘሪንግ የሚለውን እዚህ ጋር ምልክት ማድረግበትን ቦታ አንድ እነኳለን። ልክ ስትነኩት እንደዚህ ይመጣላችኋል። ያው ለምሳሌ እዚህ ጋር ምልክት ማድረግበትን ቦታ እሱ አይከፍትም። አሁን ለምሳሌ ያው እንደዚህ ነው አይደለ? አሁን ለምሳሌ ዩኤስቢ ወይ ደግሞ ኬብሉን ሰክቼ ላሳያችሁ። ኬብል ወደ ኮምፒውተር ሰክቼ ላሳያችሁ። አያችኋል? ልክ ኮምፒውተር ላይ ስትሰኩት ይበራል ማለት ነው። ኮምፒውተር ላይ ሲሰካ ልክ ይመጣል ማለት ነው። ልክ ምንድነው የምታደርጉት እናንተ? የውጭን ቦታ እናበራታለን፣ ኢንተርኔት ለማስተላለፍ ከፈለጋችሁ ማለት ነው። ልክ እሱ እናበረዋለን። ያው ልክ ስታበሩት እንደዚህ ይመጣላችኋል። ትንሽ እንጠብቀዋለን። ያው ኢንተርኔታችሁ ላይ ቅድም እንዳሳያችሁ ነው የሚመጣላችሁ። ቅድም ያው በወልድ ስልክ አሳይቻችኋለሁ። ያው እንደሱ ነው የሚሰራው። ይሄም ልክ ስታብሩት ኢንተርኔት ብጫ ይበራል፣ ከዛ ደግሞ ይለቅላችኋል ብጫው ማለት ነው። ያው እንደነገርኳችሁ እንደዛ አርጋችሁ መጠቀም ላላችሁ፣ ያው ካልፈለጋችሁ ደግሞ ኦፍ አርጋችሁ መውጣት ላላችሁ ማለት ነው። ይሄ አልመጣም ይላችሁ ደግሞ ከሆነ አሁን ለምሳሌ ስማርትፎን በጣም አዳዲስ የመጡ ስማርትፎን ስልኮች አሉ፣ እነሱ ላይ አልመጣም ይላችሁ ከሆነ ምንድን ነው የምታደርጉት? እዚህ ጋር ሰርች የሚል አለ፣ ማለትም ደግሞ ሁሉም ስልክ ላይ አለ። እዚህ ጋር ሊሆን ይችላል ሰርች ማድረጊያው፣ ሰርች ብቻ የምትሏን ወይ ደግሞ ሰርች ማድረጊያው እዚህ ጋር ማክበቢያ ምልክት አለች፣ እሷን እነካታለን። ልክ ስትነኩት እንደዚህ ይመጣላችኋል። ከዛ እዚህ ጋር ምን ብላችሁ ጽፋላችሁ? እዚህ ጋር ሞባይል ኤምኦ ቢአይ ኤልኢ ሞባይል፣ ከዛ ስፔስ እናደርጋለን። ያው ልክ ስጽፉ ራሱ ይመጣላችኋል። ካልፈለጋችሁ ደግሞ ጽሁፉን ጨርሳችሁ መጻፍ ስላላችሁ ሆስት ሆትስፖት ብለን እንጽፋለን። ያው ስጽፉ ራሱ ይመጣላችኋል። ልክ እንደዚህ ከመጣላችሁ እነከዋለን። ልክ ስትነኩት እንደዚህ ቀጥታ ያስገባችኋል ማለት ጓደኞቼ። ያው ሙሉ ጽሁፉን ጽፍላችኋለሁ ስክሪን ላይ። ልክ እሱ ላይ በመግባት ሴቲንጋችሁ ላይ በመግባት ሰርች ምልክቷን በመንካት እዚህ ጋር ጽሁፉን ጨርሳችሁ ስጽፉለት ይመጣላችኋል። ከዛ ከሰርች ይመጣላችሁ ትነኩታላችሁ። ከዛ እዚህ ጋር በመግባት ዩኤስቢ ቴዘሪንግ የሚለውን እዚህ ጋር በማብራት ቀጥታ ኢንተርኔት ከስልካችሁ ወደ ኮምፒውተር ወይ ደግሞ ወደ ላፕቶፕ ማስተላለፍ ትችላላችሁ ማለት ጓደኞቼ። ያው የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ፣ ሼር ማድረጋችሁ እንዳትረሱ። ቅራላችሁ ነገር ካለ ኮሜንት ላይ ጻፉልኝ። እና በቀጣይ ቪዲዮዎች እስከምንገናኝ ድረስ ጓደኞቼ ሰላማችሁ ይብዛልኝ። ጓደኞቼ ጀው ጓደኞቼ ሰላም፣ እንዴት ናችሁ? የረሻት ቲዩብ ቻናል ቤተሰቦች፣ ይህም ቪዲዮ በአጋጣሚ እያያችሁ ካላችሁ ሰብስክራይብ የምትለዋን በተን በመንካት የምንሰራቸው ቪዲዮዎች በፍጥነት እንዲደርሳችሁ ደውል ምልክቷን አንዴ መንካታችሁን እንዳትረሱ። ቪዲዮ ከተመቻችሁ ላይክ አድርጎልን፣ ቪዲዮ ያስተምራል ብላችሁ ካሰባችሁ ለጓደኞቻችሁ ሼር ማድረጋችሁን እንዳትረሱ። ስለዚህ ቪዲዮ አስተያየት ካላችሁ ኮመንት ላይ መጻፋችሁን እንዳትረሱ።